ገባለው። መልካም የስራ ዘመን። አመሰግናለሁ። በምርጫ ወቅት ቃል ስንገባ እንደነበረው አዲስ አበባ በርካታ ተደራራቢ ችግሮች አሏት። ማህበራዊም በርካታ ከንግድ አሰራር ጋር፣ ከኢንዱስትሪ ጋር፣ ቱሪዝምን በሚገባ ከመጠቀም ከመሳሰሉት ጋር የተያያዙ ለህብረተሰቡ ጥቅም ማስገኘት የሚገባቸው አሉ። እነኛን ለመፈጸምም ቃል ገብተናል። ስለዚህ በዛ መሰረት እኔና ሌሎችም ቋሚ ኮሚቴዎች እንደዚሁም ከኔ ጋር አብረውኝ የሚኖሩ አባላት ይህንን ለማሳካት ያለንን እውቀት፣ ያለንን ክህሎት፣ ያለንን ጊዜ በሙሉ ተግባራዊ እናደርጋለን። በሚገባ በተሰጠን ስልጣን መሰረት ክትትል፣ ድጋፍ፣ ቁጥጥር በማድረግ ሁሉም ዜጎቿ የሚደሰቱባት አዲስ አበባ እንድትመጣ በኢኮኖሚ የበለጸጉ በአስተሳሰብ የዳበሩ ዜጎች እንዲፈጠሩ የበኩላችንን ድርሻ እንደ እግዚአብሔር ፈቃድ እንወጣለን። በባለፉት 6 ወራት የተለያዩ ግቦችን አስቀምጠን ስራዎችን ስንሰራ ቆይተናል። በዚህ አመርቂ ውጤቶች መጥተዋል። እነዚህ አመርቂ ውጤቶች የመጡትን ደግሞ ጥሩ ነው ብለን ትላንትም ዛሬም በጥንካሬ ገመገምናቸው። በጉድለት የተቀመጡ ጉዳዮች ደግሞ አሉ። ስለዚህ ምንድን ነው ከኛ የሚጠበቀው? በተለይ ከምክር ቤት ቋሚ ኮሚቴዎችና አባላት፣ ህብረተሰቡ፣ ህዝቡ በትክክልም በተጨባጭም የጠየቃቸው ጥያቄዎችና ተሰሩ የተባሉት ስራዎችን ማየት፣ መከታተል፣ መቆጣጠር፣ መደገፍ። በዚህ ደረጃ ይሄን እናረጋግጣለን። አስፈጻሚው አካል ደግሞ ልዩ ትኩረት ሰጥቶ በተለይ የታችኛውን የህብረተሰብ ክፍል፣ የዝቅተኛውን የህብረተሰብ ክፍል ችግሮች በመገንዘብ መፍታት ላይ በጣም ፎከስ ማድረግ አለበት። ስለዚህ እኔ የሚታየኝ በጣም በርካታ ጉዳዮችን ቃል ገብተናል። በገባነው ቃል ልክ ደግሞ የህዝቡን አንገብጋቢ ችግሮች 7/24 በሚለው መተግበር ይጠበቅብናል። አዲስ አበባችን እንግዲህ ሁላችንም እንደምናውቀው የብሔር ብሔረሰቦች መቀመጫ ነች። ትንሿ ኢትዮጵያ ማለት ነች። የአፍሪካ ከተማ ብለን የምንወስዳት ነው። የአፍሪካ አንድነት ድርጅት መቀመጫ ነው። በጣም ብዙ ውስብስብ ነገር ያለበት ከተማ ነው። ስለዚህ ከዚህ አንጻር ይህንን የፍትህ ስርዓት ማስተካከል ያስፈልጋል። የህዝቡን ሮሮ፣ የህዝብን ስሜት ማዳመጥ ያስፈልጋል። ስለዚህ ልክ ምርጫ ላይ እንዳደረግ ነው እስከ ታች ድረስ እስከ ህዝቡ ወርደን ያለው የፍትህ ስርዓት ምን ይመስላል፣ እንዴት መስተካከል አለበት የሚል ችግሩን ብቻ ሳይሆን መፍትሄውንም ከህዝቡ ወስደን በዚህ ደረጃ የሚመለከታቸውን የህግ ባለሙያዎችን፣ ጠበቆችን፣ አቃቢ ህጎችን፣ ሌሎችንም አካላት፣ ዳኞችን ከነሱ ጋር በመካከር የአዲስ አበባን የመልካም አስተዳደርና የፍትህ እጦት የፍትህ ችግር ለመፍታት እንግዲህ በሙሉ ቁርጠኝነት ለመንቀሳቀስ እየተዘጋጀን ያለ ነው። ትልቁ የህዝቡ ጥያቄ ሊመለስ የሚችል የቋሚ ኮሚቴዎች ክትትልና ቁጥጥር ነው። እንደዚህም አገራችን ካለነው ኢኮኖሚያዊ የዓለም አቀፍ የአህጉር አቀፍ የኢኮኖሚ አንጻር ለሚሰጠው አገልግሎት ወጪ ቆጣቢ በሆነው መልኩ የህዝባችን ማገልገል የሚገባው ሁኔታ ማድረግ የግድ ነው የሚሆነው እና ለወደፊቱ ብዙ ከነዚህ ተቋማት ጋር መስራት የሚገባው ነገር ህዝባዊ መሰረት አድርገን ለህዝቡ ጥቅም፣ ለህዝቡ ጥያቄዎች መልስ ሊሆኑ የሚችሉ መንገዶች ሁሉ ለመስራት ቁርጠኝነት የምናሳይበት ጊዜ ነው። በጣም በርካታ የኑሮ ውድነት ችግሮች፣ የስራ እድል ፈጠራ፣ ወጣቶች የስራ እድል ሊፈጠርላቸው ይገባል። የቤት ችግር በጣም በርካታ ህብረተሰብ ክፍል ጋር አለ። የድሀ ድሀውን ከማገዝ አኳያ በጣም በርካታ ስራዎች መጠየቅ ላይ ነው። በአጠቃላይ በአስተሳሰብ በአመለካከትም አዲስ አበባ ላይ የሚመጥን ስራ መስራት አለብን። አዲስ አበባ የሁላችንም ከተማ ስለሆነች ማለት ነው። ስለዚህ ከዚህ አንጻር በዛሬው ዕለት የወሰድነውን ቃል ወደ ተግባር መቀየር፣ ይህን ስንተገብር ደግሞ የምክር ቤት አባሉ ሁሉንም የህብረተሰብ ክፍል በማሳተፍ ውጤታማ ስራ ለመስራት ያው ዝግጁ ነኝ ማለት ነው።